እሺ ተመልካቾች እንዴት ናችሁ? ይሄ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን ላይክ ሰብስክራይብ ልታደርጉ ጋብዛችኋለሁ። እኔ ዋሲሁን በላይ ነኝ። ዛሬም እንደተለመደው አንድ የኢኮኖሚ ሐሳብ ይዤላችሁ መጥቻለሁ። ሐሳቡ ምንድነው? በእንግዲህ በተደጋጋሚ የዋጋ ንረት የሚለውን ቃል ኢኮኖሚክስ ውስጥም ያላችሁ ሰዎች፣ ከኢኮኖሚክስ ዲሲፕሊንም ውጭ ያላችሁ ሰዎች በተደጋጋሚ ትሰሙታላችሁ። ኢንፍሌሽን ወይም ደግሞ የዋጋ ንረት የሚል ቃል ስለሚታወቅ ነገር ግን የዋጋ ንረት ተቃራኒ ደግሞ አለ። እንግዲህ በብዛት ስለማይከሰት አትሰሙትም ሊሆን ይችላል። እሱ ምንድን ነው? የኢንፍሌሽን ተቃራኒ ዴፍሌሽን ይባላል። ስለዚህ በኢንፍሌሽን እና በዴፍሌሽን መካከል ያለውን ልዩነት አቀርብላችኋለሁ። አደጋቸውን ምንድን ነው አደጋቸው የሚለውንም አቀርብላችኋለሁ። ደግሞ በዓለም ላይ በጣም ከፍተኛ ኢንፍሌሽንም ከፍተኛ ዴፍሌሽንም የዋጋ ንረት ኢንፍሌሽን እና የዋጋ ዝቅጠት ዴፍሌሽን የተከሰተባቸውን ሀገራቶች ኤግዛምፕል አቀርብላችኋለሁ። ከዚህ ችግር ለመውጣት ደግሞ የትኞቹ መካኒዝሞች እንደሚጠቀሙ ወይ ደግሞ መጠቀም እንዳለባቸው አቀርብላችኋለሁ። ተመልካቾች እንግዲህ ኢንፍሌሽን ወይም ደግሞ የዋጋ ንረት ወይም ደግሞ የዋጋ ግሽፈት እየተባለ በተደጋጋሚ የምትሰሙት ቃል ምን ማለት ነው? እንግዲህ በተከታታይ በአንዴ አይደለም ተመልካቾች፣ በአንዴ የዋጋ መጨመር ፕራይስ ጨመረ ነው የሚባለው። እንደዛ ሲሆን ለምሳሌ 10 ብር ይሸጥ የነበረ እቃ የሆነ ቀን ስትሄዱ 40 ብር ሆኖ በሌላኛው ቀን 10 ብር መሸጡን ከቀጠለ የዛችን ቀን 40 ብር ዋጋው በ30 ብር ጨመረ ነው እንጂ የምትሉት ዋጋው በ30 ብር የዋጋ ንረቱ ጨመረ አትሉ። ስለዚህ ዋጋ ንረት በአመት ስለሆነ የሚለካው በአንድ አመት ውስጥ በተደጋጋሚ የዋጋ መጨመሮች ሲከሰቱ በአማካይ ያለው ዋጋ ተወስዶ ዋጋ ንረት ይባላል። እሱ አንዱ እሱ ነው። እንግዲህ የዋጋ ንረት በተለያዩ ምክንያቶች ሊመጣ ይችላል። አንደኛው በጣም ከፍተኛ ፍላጎት ሲኖር፣ ከፍተኛ የማምረት ፍላጎት፣ ከፍተኛ የመሸመት ፍላጎት፣ ከፍተኛ የመጠቀም ፍላጎት ሲኖር፣ በፍጥነት ለሚያድገው ፍላጎት በቂ የሆነ አቅርቦት በማይኖርበት ወቅት ላይ ከፍላጎት የተነሳ የዋጋ ንረት ሊከሰት ይችላል። ደግሞ በተቃራኒው ደግሞ ምንድን ነው? ለማምረት ኢኮኖሚው በበቂ ሁኔታ የማምረት አቅም ሳይኖረው ሲቀርና በቂ ምርት ወደ ገበያ በማያመጣበት ጊዜ ምርት አጥሮ ግን ፈላጊዎች ባሉበት ወቅት ሆኖ ወይ ደግሞ ምርቱን ለማምረት ከፍተኛ ወጪ የሚጠይቅ ሆኖ በቂ ምርት ወደ ገበያው አለመምጣት ወይም ለማምረቻ የሚወጣው ወጪ ከፍተኛ በመሆኑ ዋጋው ከፍተኛ ሲሆን የዋጋ ንረት ተከሰተ ሊባል ይችላል። ደግሞ ሌሎች ምክንያቶች ሊኖሩበት ይችላሉ። ከፍተኛ ገንዘብ ወደ ገበያ ፈሰስ ሲደረግ፣ ሰዎች ብዙ ገንዘብ እጃቸው ላይ ሲኖራቸው ለመግዛት በሚኖራቸው ፉክክር ዋጋ እያደገ ሊመጣ ይችላል። ዋጋ ንረት ተከስቶ ዋጋ ንረቱን ለመቋቋም የተወሰኑ ሴክተሮች ለተወሰኑ ሰዎች ደሞዝ እየጨመሩ ሲመጡ፣ ደሞዝ የሚያገኙ ሰዎች የገንዘብ አቅርቦታቸው እየጨመረ ሲመጣ ዋጋ ንረት ሊያድግ ይችላል። አንድ ሀገር ላይ ጤነኛ የሆነ የኢኮኖሚ ሁኔታ ኖሮ ግን ከውጭ ሸምቶ የሚያመጣ ኢኮኖሚ ሆኖ ከውጭ የተሸመተባቸው አገራቶች ላይ ዋጋ አድጎ ከሆነ ተገዝቶ ሲመጣም ሀገር ውስጥ ዋጋ ሊጨምር ይችላል። ዋጋ ንረት በዛም ምክንያት ሊመጣ ይችላል። ስለዚህ በዓለም ላይ የሚመከር የዋጋ ንረት መጠን አለ። በቃ ምን ያህል መሆን አለበት፣ አንድ ኢኮኖሚስት ዋጋ ንረት ምን ያህል መሆን አለበት የሚለው እንግዲህ ቁጥሩ ከ3-4% ይባላል። ግን እሺ 4% የዋጋ ንረት ጤነኛ ነው ይባላል። ፖዘቲቭ የሚባለው የዋጋ ንረት መጠን አለ። 4% ማለት ምን ማለት ነው? አምና የገዛችሁት እቃ ዘንድሮ በ4% ብቻ ቢጨምር ብላችሁ አስቡት። በቀላል ቋንቋ ዝም ብሎ ዋጋ ብቻ አይወሰድም፣ ክብደት የሚባል ነገር አለ። ግን ለእናንተ በጣም እንድትረዱት በቀላሉ አምና ከምትገዙበት ዘንድሮ የምትገዙበት በ4% ቢጨምር መጥፎ አይደለም ብሎ እንደማሰብ ብላችሁ ቁጠሩት። በዚህ አጋጣሚ ተመልካቾች እንግዲህ መረጃው እንድሰጣችሁ የግንቦት ወር የኢትዮጵያ የዋጋ ንረት 30.8% ሆኗል። ስለዚህ አማካይ ቁሳቁሶች አምና ከሚገዛበት አንጻር የ30.8% ዋጋ ንረት አሳይተዋል ማለት ነው። ከባለፈው ወር አንጻር ሲታይ
ወደ 400 ቀንሷል። ነገር ግን እንደዛ ነው። ስለዚህ ዋጋ ንረት ማለት እሱ ነው። እንግዲህ ዋጋ ንረት በጣም አስቸጋሪ ቢሆንም እያስታመሙት መቀጠል ያለበት ዋጋ ንረት ነው ይባላል። የኢኮኖሚ ችግር ነው ይባላል። ለምሳሌ በታሪክ ውስጥ በጣም ከፍተኛ የሆነ የዋጋ ንረት ያስተናገዱ ሀገራቶች አሉ። በቀላሉ ለምሳሌ ሃንጋሪ በ1946 ሁለተኛው የዓለም ጦርነት ውስጥ እያለች በወር 41.9 ኳድሪሊየን ከመቶ ዋጋ ንረት ነበረባት። በሰዓታቶች ውስጥ ራሱን ደብል ያደርግ ነበር። ዚምባብዌ በ2008 በአንድ ወር ውስጥ 79 ቢሊዮን ፐርሰንት ዋጋ ንረት ይጨምር ነበር። ዩጎዝላቪያ በ1994 ዋጋ ንረቱ በወር 313 ሚሊዮን ፐርሰንት ይጨምር ነበር። ጀርመን የአንደኛው ዓለም ጦርነት እንደተጠናቀቀ በ1923 ዋጋ ንረቱ በወር 29 ሺህ ከመቶ ነበር። ግሪክ በሁለተኛው ዓለም ጦርነት በነበረችበት ወቅት በ1944 ዋጋ ንረቱ በወር 14000% ነበር። በጣም ከፍተኛ ነበር። ስትመለከቱት በአብዛኞቹ ዩጎዝላቪያ ነው የመከፋፈል ወቅት ላይ የነበረው። የዚምባብዌ 2008 ከፍተኛ የፋይናንስ ቀውስ የነበረበት ወቅት ስለሆነ ነው። ሌሎቹ ግን አብዛኞቹ አንደኛውና የሁለተኛው ዓለም ጦርነት ወቅት ክራይሲስ ገብተው ከፍተኛው በዓለም ላይ ዋጋ ንረት አስመዝግበዋል። ሌላኛው ምንድነው? ተቃራኒው የዋጋ ንረት ወይም ደግሞ የዋጋ ግሽፈት ተቃራኒ፣ የኢንፍሌሽን ተቃራኒ ዴፍሌሽን ይባላል። እንግዲህ ዴፍሌሽን መቀነስ ነው። እኔም ቀለል ያለ ቃል እንግዲህ ለመምረጥ ብዬ የዋጋ ዝቅጠት ብያለሁ። አንድ ነገር ዘቀጠ ከተባለ እጅግ በጣም ወረደ ማለት እንደሆነ ታውቃላችሁ። ስለዚህ በሚያግባባን እንውሰደው፣ የዋጋ ዝቅጠት ወይ ደግሞ የዋጋ መቀነስ ብላችሁ አስቡት። ስለዚህ የዋጋ መቀነስ ደግሞ የሚፈጠረው መቼ ነው? በተከታታይ የአገልግሎትም ሆነ የቁሳቁስ ዋጋ እየቀነሰ ሲመጣ ማለት ነው። ወይም ዋጋ ንረቱ ከዜሮ በታች ሲሆን፣ ኔጌቲቭ ሲሆን፣ ወይም ደግሞ ዜሮ ሲሆን ማለት እንደሆነ እንድትረዱት ያስፈልጋል። ምክንያቱም ሁሌም ዋጋ ዝም ብሎ እየጨመረ ሊሄድ አይችልም። በሆነ አጋጣሚ ሊቀንስ ይችላል። አምና የምትገዙት ዕቃ ዘንድሮ ቀንሶ ልታገኙ ትችላላችሁ። እሱ ማለት ነው የዋጋ ዝቅጠት ወይም ደግሞ ዴፍሌሽን ማለት። በተለያዩ ምክንያቶች የዋጋ ዝቅጠት ሊፈጠር ይችላል። ለምሳሌ የማምረቲያ ተቋማቶች በጣም በከፍተኛ ሁኔታ አምርተው አከማይተው ነገር ግን ገዢ በቀላሉ መሸመት የማይችልበት ወቅት ከሆነ ክስረት ውስጥ እንዳይወድቁ በማለት በኪሳራ ገበያ ላይ ሊያወጡት ይችላሉ። ወይም ደግሞ አንድ ሀገር ኢኮኖሚስ ከፍተኛ ስራ አጥነት ካለ ማለት የሸማች የመሸመት አቅም ደካማ ነው ማለት። የሸማች የመሸመት አቅም ደካማ ከሆነ አምራቾች ያመረቱትን መግዛት አይችልም። መግዛት የማይችል ከሆነ ዋጋው እየወረደ ነው የሚመጣው። የዛን ጊዜ ዴፍሌሽን ሊባል ይችላል። ሰዎች የገንዘብ እጥረት እጆቻቸው ላይ ሲገጥማቸው የተመረተ ምርትን መሸመት የሚችሉበት ገንዘብ እጃቸው ላይ አይኖራቸውም። የዛን ጊዜ የቁሱም የአገልግሎቱም ዋጋ ሊወርቅ ይችላል። አንዳንዴ ደግሞ በውጭ ምርቶች ላይ በጣም ጥገኛ የሆነ ኢኮኖሚ ሲሆን፣ አገር ውስጥ ያመረተውን ምርት በቀላሉ መጠቀም የማይችል ኢኮኖሚ ሲሆን፣ አገር ውስጥ ያሉ አምራቾች ዋጋዎቻቸው ሊወርቁባቸው ይችላሉ። በተለያየ ምክንያት የሸማች አቅም በጣም ሲዳከም የዋጋ ዴፍሌሽን ወይም ደግሞ ዋጋ ንረት ከዜሮ በታች ሊመጣ ይችላል። እዚኛው ላይም በጣም ብዙ ሀገራቶች ኤክስፒሪየንስ አለ ተመልካቾች፣ እስከ 2022 ድረስ ያለ ኤክስፒሪየንስ ላቀርብላችሁ ይችላል። የመጀመሪያውን የአሜሪካንን ብንወስደው የግሬት ዲፕሬሽን የሚባለው በ1930 የተፈጠረው የግሬት ዲፕሬሽን አሜሪካ ውስጥ የተፈጠረው እነ ጆን ሜኔክ ኬንስ ያቆሙት ማለት ነው። የእሱ መሰረታዊ ችግር ምንድን ነው? አምራቾች በጣም ከፍተኛ ምርት አምርተው በየስቶሮቻቸው አስቀምጠው ነበር። ነገር ግን ሸማቾች የነበራቸው አቅም አምራቾች የነበራቸውን በሙሉ ምርት መግዛት የሚችል አልሆነም። የዛን ጊዜ አምራቾች ወስደው የሚሸጡበትን ያጡት። ስለዚህ ምንድን ነው ዴፍሌሽን ተፈጥሮ ነበር። ለሶስት ዓመት ከዜሮ በታች 7% ነበር የነበረው። ምን ማለት ነው? አምና
መቶ ብር የሚገዛ እቃ በሰባት ከመቶ አሁን ቀንሷል ማለት ነው። ከዜሮ በታች የወጣበትን ያህል እንኳን ያለመመለስ ደረጃ ላይ ደርሷል ማለት ነው። ስለዚህ እነ ጆን ሜሪ ኬንስ ያመጡት መፍትሄ ምንድን ነው? ሸማች ላይ በቀላሉ ገንዘብ ኢንጀክት ማድረግ የምንችል ከሆነ አምራቾች ያከማቹትን መግዛት ይችላሉ የሚል ምክረ ሀሳብ ነው ያቀረበው። ከዛ በኋላ ነው ተግባራዊ ሆኖ እስካሁንም ድረስ እየተጠቀሙበት ያለው ማለት ነው። ስለዚህ ግሬት ዲፕሬሽን አሜሪካ ውስጥ በ1930 እስከ 33 ተከስቷል። ለምሳሌ እንግሊዝ ውስጥ የአንደኛው የዓለም ጦርነት ውስጥ እያለች ከዜሮ በታች 10% ተፈጥሮ ነበር። 10% ከዜሮ በታች በአመቱ በ1922 ከዜሮ በታች 14% ደርሶ ነበር እንግሊዝ ውስጥ። ግሬት ዲፕሬሽን በነበረበት በ1930 ከዜሮ በታች 5% ነበር እንግሊዝ ውስጥ። ዲፕሬሽን ተፈጥሮ ነበር። ዴፍሌሽን ተፈጥሮ ነበር። ግሪክ ውስጥ ከ2013 እስከ 2015 ብዙዎቻችሁ በዜና የተመለከታችሁት ነው፣ ዴፍሌሽን ውስጥ ገብተው ነበር። ሆንግ ኮንግም ከ1997 እስከ 2004 ድረስ ረዘም ያለ ጊዜ ውስጥ ከዜሮ በታች ነበር ዋጋ ንረት። ጃፓን አቅርቤላችኋለሁ ተመልካቾች፣ ከዚህ ቀደም የጃፓን ኢኮኖሚ ከ1999 እስከ 2009 ለአስር ዓመታቶች የሚሆን ከዜሮ በታች ነው የቆየው። ዋጋ ንረት ዴፍሌሽን ውስጥ ነበር የቆየው ኢኮኖሚው ማለት ነው። አየርላንድ በ1933 0.1% ቀንሶ ነበር ከዜሮ በታች። እዚህ ደቡብ ሱዳን፣ ጎረቤት ደቡብ ሱዳን እስከ 2022 ድረስ 2022 ላይ ወደ 12.7% ዴፍሌሽን ውስጥ ወርቀው ነበረ። የደቡብ ሱዳን ችግር የገንዘብ እጥረት መኖርና የውጭ ምርት ላይ በጣም ከፍተኛ ጥገኝነት ያለበት ኢኮኖሚ፣ ግጭትም ያለበት ኢኮኖሚ ስለሆነ በቀላሉ ምርቶችን መግዛት የሚችል የማህበረሰብ ክፍል አልነበረም። ዴፍሌሽኑ ከፍተኛ ነበር። ስለዚህ ዴፍሌሽንም የዋጋ ዝቅጠትም አለ፣ የዋጋ መናርም ወይ ደግሞ ግሽፈትም ኢንፍሌሽንም አለ። ስለዚህ ኢኮኖሚ ሁልጊዜም ሁለቱም በማስታመም ውስጥ ነው ጥንቃቄ የሚያደርገው። ኢንፍሌሽንን በተንከባከበበት ልክ ዴፍሌሽን ውስጥ እንዳይወርቅ ጥንቃቄ ያደርጋል። የአንድ ሀገር ኢኮኖሚ ሁለቱም የአንድ ሀገር ኢኮኖሚ እንግዲህ ግዴታ ምረጥ ቢባል ከዋጋ ግሽፈትና ከዋጋ ዝቅጠት የቱ ይሻልሃል የሚል ምርጫ ቢቀርብለት ምናልባት የዋጋ ግሽፈት የሚል ነው የሚመስለኝ እኔ በግሌ ማለት ነው። ምክንያቱም የዋጋ ግሽፈትን ለማስታመም ያለው እድል የዋጋ ዝቅጠትን ለማስታመም ካለው እድል አንጻር ሲታይ የተሻለ ይመስለኛል። ሁለቱም ችግር ቢሆኑም ማለት ነው። የአንድ ሀገር ኢኮኖሚ የዋጋ ንረትን የሚፈልግበት መሰረታዊ ምክንያት አለው። ለምንድን ነው? አምራቾች ዋጋ እየጨመረ ካልመጣ በስተቀር ተጨማሪ ለማምራት ላይነሳሱ ይችላሉ። ተጨማሪ ማምረት ባልቻሉ ቁጥር ተጨማሪ ሰራተኛ ላይቀጥሩ ይችላሉ። ተጨማሪ ሰራተኛ ካልቀጠሩ ስራ አጥነቱ እያደገ እንደሚመጣ ይታወቃል። ስለዚህ ዋጋ ንረት በተወሰነ መልኩ መኖሩ አምራቾችን ያነቃቃል። ስለዚህ አምራቾች ሲነቃቁ ደግሞ ተጨማሪ ምርት ያመርታሉ፣ ስራ አጥነትን ይቀንሳል፣ ሸማችም እየሸመተ ይቀጥላል ተብሎ ይመከራል። የጃፓን ኢኮኖሚ መነሳት ካለበት ዋጋ ንረትን ከፍ ማድረግ አለበት የሚል ምክረ ሀሳብ በተደጋጋሚ ይቀርብበት ነበር። ስለዚህ ለምሳሌ የዋጋ ግሽፈት ወቅት አምራቾች የግብአት እጥረት ሊፈትናቸው ይችላል። ዋጋ ግሽፈት ካለ አምራቾችም ለማምረቻ የሚያስፈልጋቸውን ግብዓት በቀላሉ ሸምተው ላያገኙ ይችላሉ። ሸማችም ዋጋው ከፍ ስላለበት በአምራቾች በቀላሉ መግዛት አይችልም፣ እሱም ይፈተናል። ስለዚህ ጠቅላላ ኢኮኖሚው በሸመታ መቀዛቀዝና በምርት መቀነስ ውስጥ ወደ ፈተና ውስጥ ሊወድቅ ይችላል። በቀላሉ ምርት አይመጣም፣ በቀላሉ ሸማች አይመጣም። ስለዚህ ቬሎሲቲ ኦፍ መኒ ይቀንሳል፣ የገንዘብ እንቅስቃሴ ይቀንስበታል ማለት ነው። ስለዚህ የሸማች ቁጥሩ መጠኑ እየቀነሰ ስለሚመጣ የሸማች መጠን እየቀነሰ ከመጣ አምራቾች ምርታቸውን መቀነሳቸው አይቀርም። አምራቾች ምርታቸውን ቀነሱ ማለት አምርተን ለማንም እየሸጠን አይደለን የሚለው አስተሳሰቡ ስለሚመጡ ሰራተኛ ወደ መበተን ወደ መቀነስ ውስጥ ይመጣሉ። ስለዚህ ግሽበቱ አለብን በቀላሉ ማምረት አልቻለም ካሉ ለሀገር ውስጥ የሚኖራቸው ተሳትፎ በሙሉ እየቀነሰ ይመጣል። ስለዚህ ዋጋ ንረቱ እንደዚህ አፌክት ያደርጓል ጠቅላላ ኢኮኖሚ። የዋጋ መዝቀጥም ባለበት ወቅት ግን ዲፍሌሽኑ ባለበት ወቅት አምራቾች ያመረቱትን በቀላሉ መሸጥ የሚችሉበት እድል አይኖራቸውም።
ስለዚህ በቀላሉ የማይሸጡ ከሆነና በቀላሉ ማምረት የማይችሉ ከሆነ ሰራተኞቻቸውን የመበተን ያለመቅጠር እድል ውስጥ ሊመጡ ይችላሉ። በአሜሪካ የግሬት ዲፕሬሽን ወቅት በጣም ስራ አጥነቱ እጅግ በጣም ከፍተኛ ነበር። ምክንያቱም አምራች ካላመረተና ካልሸጠ በስተቀር ለሰራተኞቹ ደሞዝ መክፈል አይችልም። ስለዚህ ሰራተኛ መቀነሱ አይቀርም። እንደዚያ ችግር ይኖርበታል። ሰራተኛ መበተኑ ብቻ ሳይሆን የማምረት ስርዓት ውስጥ ተሳትፎ ካላደረገ ግብር መክፈል አይችልም። የሀገር ውስጥ ገቢ መጠንም እያነሰ ነው የመጣው። የውጭ አምራቾችም ዝቅተኛ የዋጋ ንረት ዴፍሌሽን ውስጥ የወደቀ ሀገር ውስጥ መጥተው ኢንቨስት ለማድረግ ያላቸው ፍላጎትም እየተዳከመ ነው የመጣው። ስለዚህ የዋጋ ዝቅጠትም የዋጋ ንረትም ሁለቱም ለአንድ ኢኮኖሚ በጣም በጣም አስቸጋሪ ናቸው። በአብዛኛው የሚከሰተው የዋጋ ንረት ነው። ነገር ግን የዋጋ ዝቅጠት አሁን ባለው ሁኔታ ሌሎች ሀገራቶችንም ደቡብ ሱዳንም ጠቅሼላቸዋለሁ፣ የጃፓንም ኢኮኖሚ ለረጅም ጊዜ ፈተና ውስጥ ነው። ይሄ ናቹራል የሚባለው እስከ 4% የሚፈቀደው ዋጋ ንረት በላይ እንዲሆኑ አይፈልጉም። እዛው አካባቢ እንዲጫወት ነው የሚፈልጉት በዓለም ላይ ያሉ ሀገራቶች። ነገር ግን ሁለቱም ችግሮች ገንዘብ ወደ ገበያ በመልቀቅ ሊፈቱ ቢችሉም በተወሰነ መልኩ ሊፈቱ ቢችሉም ነገር ግን ቴክኒካሊ መመራት የማይችል ከሆነ ከፍተኛ ገንዘብ ወደ ገበያ መልቀቅ ዴፍሌሽንን በተወሰነ መልኩ ሊያባብሰው ይችላል፣ ኢንፍሌሽንን በተወሰነ መልኩ ሊያባብሰው ይችላል። ስለዚህ የሁለቱንም መሰረታዊ ምክንያት በመረዳት በገንዘብ መለቀቅ አቅም መስተካከል የሚችለው ማስተካከል፣ የማምረቻ ወጪዎችን በመቀነስ መስተካከል ያለበትን ማስተካከል፣ ኢምፖርት በማድረግ የሚመጣ የዋጋ ንረትም ካለ ከሱ በመነሳትም የሚመጣ ዴፍሌሽን ካለ አጀስት ማድረግ በጣም አስፈላጊ ነው። ተመልካቾች እንግዲህ በአብዛኛው ስለ ኢንፍሌሽን ነው ሲወራ የምታውቁትና፣ ግን የኢንፍሌሽን ተቃራኒ የዋጋ ግሽፈት ተቃራኒ የዋጋ ዝቅጠት ወይም ደግሞ ዴፍሌሽን እንዳለ መረጃ ለመስጠት ነው። እንግዲህ ጠቃሚ መረጃ እንደሰጠኋችሁ ተስፋ አደርጋለሁ። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።